ክብራንት መልካቾቻችን የተከታተላችሁ እንዳላችሁት የጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት በቅድስት ስላሴ ካቴድራል አሁን ሊፈጸም ወደ ግባተ መሬቱ አካባቢ ደርሷል። የቀብር ስነ ስርዓቱ ሲጠናቀቅም 21 ጊዜ መድፍ ይተኮሳል። በመላው ሀገሪቱም ለአምስት ደቂቃዎች ያህል በጋራ የህሊና ጸሎት የሚደረግ ነው የሚሆነው። ስለዚህ ሁሉም በያለበት ሆኖ በመላው ሀገሪቱ ማለት ነው ለአምስት ደቂቃዎች ያህል በጋራ የህሊና ጸሎት ይደረጋል። ከዚያም በኋላ እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አቃቤ መንበረ በቃለ ምዕዳና በጸሎት የሚያሳርጉ ነው። አሁን የክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ አስክሬን ወደ መጨረሻ ማረፊያው በክብር ታጅቦ በጀነራል መኮንኖች ግባተ መሬት እየተፈጸመ ነው ያለው። በርካታ በቀብር ስነ ስርዓት ላይ የተገኙ ከፍተኛ የመንግስት ኃላፊዎች፣ የተለያዩ ተቋማት መሪዎች፣ ከተለያዩ ሃይማኖት የመጡ ምዕመናን እንደዚሁ በቀብር ስነ ስርዓት ላይ ተገኝተው ግባተ መሬቱ እየተፈጸመ ነው። አራት አመት ተመረጥ ክቡር ጠቅላይ ሚኒስትር መለስ ዜናዊ በ57 አመታቸው ከዚህ ዓለም በሞት ተለዩ። ዛሬ ስርዓተ ቀብራቸው በቅድስ ስላሴ ካቴድራል ቤተክርስቲያን በክብር አረፈ። ተመልካቾቻችንና አድማጮቻችን የክቡር ጠቅላይ ሚኒስትር መለስ ዜናዊ ግባተ መሬት የተፈጸመ ነው የሚገኘው። ወዳጅ ዘመዶቻቸውና የትግል አጋሮቻቸው እጅግ የመረረ ሀዘናቸውን እየገለጹ ነው። ምናልባት የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ከአንድ ሳምንት በላይ በተለይ ከቤታቸው ዋና መቀመጫውን አድርጎ በመላ ኢትዮጵያና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያ እንደዚሁም የኢትዮጵያ ወዳጆች በክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን መሪር ሀዘን ሲገልጹ አንጸባርቆ ይሆናል። ምናልባትም መላ ኢትዮጵያውያን የክቡር ጠቅላይ ሚኒስትር መለስ ዜናዊን ፈለግ በመከተል የኢትዮጵያን ህዳሴ በተለይ ደግሞ የኢትዮጵያን ልማት የኢትዮጵያን ጸረ ድህነት ትግል ለማፋፋም ቁርጠኝነቱን ሲገልጽ አስተላልፈን ይሆናል። ነገር ግን ይህ የዛሬው ዕለት በኢትዮጵያ ታሪክ ውስጥ እጅግ አንድ ጉልህ ስፍራ ሊሰጠው የሚችል ነው። ክቡር ጠቅላይ ሚኒስትር ነሐሴ 15 ቀን ከዚህ ዓለም በሞት ከተለዩ አንስቶ ሀዘኑን ሲገልጽ የነበረው መላ ኢትዮጵያዊ ዛሬ በጣም በመረረ ሁኔታ ለመጨረሻ ጊዜ ክቡር ጠቅላይ ሚኒስትር መለስ ዜናዊን ተሰናብቷቸዋል። ያለው ሁኔታ እዚህ ቅድስት ስላሴ ካቴድራል እጅግ ልብ የሚሰብር እጅግ የሚያሳዝን ቢሆንም ክቡር ጠቅላይ ሚኒስትር መለስ ዜናዊ ግን ስማቸውን ከመቃብር በላይ ያዋሉ በሰሯቸው ስራዎች በጣም ዓለም አቀፍ ክብርንና ዝናን ያተረፉ በኢትዮጵያውያን ልብ ውስጥ መቅረት የቻሉ ታላቅ መሪ መሆናቸውን ያስመሰከሩበት ወቅት መሆኑን ነው ይህ ሁኔታ የሚያመለክተን። ክቡር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ይለዩን በአካል ከኛ ይራቁ እንጂ መላ ኢትዮጵያውያን እያሉ እንደሚገኘው እሳቸውና የእሳቸው ራእይ
الساتشو لإيطاليا حزبوه شيء كفلوت مسوات النت إيطاليا حزبن يدهنتن عمرو يتألبتن سنو أقوام الساتشو يبلت تجارته يبلت أسكنزبو يبلت عبرارته يبلت دكتور سرته وعسايته يجمعروتن تجن حزب الله ما تناكر يعلون كرت أي النت من هالندقلس إيه مسأينو زاري يإيطاليا منجست بتلي بكبر مكتل تكلاي منسترو أتوهيل مارم دسالينا بليلو تشمبك كل يستل على فو ملك تبينور إيطاليان يهمن جزء يتشاد قرط هيدالو يه بتعم كبر تكلاي مستر ملزيني نت أنا شو جيجان جب جابي بونا ملكام جمروج بتايو بات إيطاليا بكفتنيا يلمات بيتوستنا جمروج ألا تبتو متابعونه ساتشون بناتعم يساتشو راينا يساتشو فريوج የኢትዮጵያን ህዳሴ ማረጋጋታቸው አይቀርም የሚለው መልእክት በሁላችንም ልብስ የቀረ ነው እዚህ ያለው ታጅግ የሚያሳዝነው ተለያዩ ስነስርዓቶች ነው የነበሩት በተለይ የሐዘን ስነስርዓቱ በጣም የሚያሳዝነው የተከታተላችሁትም ይሆናል ያለው ስሜት ከምንናገረው በላይ ነው እዚህ ያለው ሁኔታ ማለት ኢትዮጵያን ግን ይሄንን የሚጋሩት ነው የሚሆነው እና ሰለሞን መንግስትና ራይል ተክለማን ይስማሉ ራይል እናልባት ተጨማሪ ነገሮችን its final place in the Holy Trinity Cathedral, the leader who Ethiopians referred as their hero and a visionary man who showed them a new chapter in Ethiopia's history for development and the road to development. And African leaders have referred to him as he was a spokesperson in different kinds of international meetings to the world. The Prime Minister is gone once and for all. Farewell ceremony made a speech at the Muscat Square. They refer to Melles as a selfless, a visionary, and an intellectual, devoted man who worked for the development of his country and the continent at large all his life. And his wife, First Lady, as Muscat said, he's a devoted and loving husband, but did not spend much time with his family because of his devotion for his wife. The funeral service is being finalized here at the Holy Trinity Cathedral. All Ethiopians are expressing their deepest sorrow over his death, and at the same time, they are showing, they are telling their commitment to realizing the late premier's visions.
Yeah.